ጅቡቲ ጉድ ሰርታናለች ወደብ እንዳናገኝ የቆፈረችው ጉድጓድ ኢትዮጵያውያን አምላካቸውን ሲማጸኑ ከመቀኛ ጎረቤት ሰውረኝ ይላሉ። መቀኛ ጎረቤት ቤትን ያስጠላል። በወጡ በገቡ ቁጥር በመንገር ላይ እሽወይ ከሰክሳል። በአጥር በበሩ ግደል ውጋ የሚላስማቱን ይሰገስጋል። ነገር ግን ይህ መቀኛ አንድም ቀን ክፉ ሰው መስሎ አይታየም። ራሱን እንደ መልካም ጎረቤት ያስመስላል። ጧትና ማታ በሆዱ ባታድር ባይነጋለህ ይላል። ነገር ግን በአፉ ደና አደርኩ ይልሃል። ልክ እንደኛ ጎረቤት ሀገር ጅቡቲ ማለት ነው። ትንሿ ጅቡቲ ጉድ ሰርታናለች። ኢትዮጵያ የባህር በር እንዳታገኝና ለርሷ ወደብ በየአመቱ 1 ቢሊዮን ዶላር እየገበረች እንድትኖር ፈርዳ ትልቅ ሴራ ስትሰራ እጅ ከፍንጅም ተይዛለች። ሰብስክራይብ ያደረጋችሁ አብራችሁን ቆዩም። ለጻይ ወጣችሁ በመጨረሻ ነው 13 አያላን ሀገራት ጦራቸውን ያሰፈሩባት የምስራቅ አፍሪካ እጅግ ስትራቴጂካዊ ሀገር ጅቡቲ። ጅቡቲ የሚለው መጠሪያ ጋቡቲ ከሚለው አፋርኛ ቃል የመጣ ሲሆን ትርጉሙም ጣፍጣፋ ወይም ደግሞ ሜዳ ማለት ነው። ይህም ጅቡቲ እጅግ በረሃማና ለጥ ያለ መልካ ምድር ስላላት ነው። ይህች ሀገር ናት እንግዲህ ጉድ የሰራችን። የብቻ ታሪኳን መጻፍ የጀመረችው እንደ አውሮፓውያን አቆጣጠር በ1977 ነው። ምክንያቱም ከፈረንሳይ ነጻ የወጣችው ከዛሬ 48 ዓመታት በፊት ነው። ሀገር ከሆነች ገና 48 ዓመቷ ነው። ይቺ ትንሽ ኪስ የሆነች ሀገር እንዴት እንደተፈጠረች ብዙ የሚያወዛግብ ታሪክ የለም። ቅድመ ሀገር ከመሆኗ በፊት አብዛኛው ታሪኳ የኢትዮጵያ ነው። በአክሱም ዘመን የአክሱም አካል ነበረች። በኋላም በ1285 ዘይላን ማዕከል አድርጎ የተመሰረተው የኢፋት ሱልጣኔት ዋሽላማ ዳይነስቲ አካል ነበረች። የኢፋት ሱልጣኔት በ1333 በአጼ አምደ ጽዮን ሲሸነፍ ከሸዋ ሲባረር የጅቡቲ መሬት ተመልሶ የኢትዮጵያ የግዛት አካል ሆነ። ይቺ ጥንተ ታሪኳ ከኢትዮጵያ ጋር የታተበው ጅቡቲ ናት ከጀርባ ጉድ የሰራችን። በዚህ ሁኔታ የቀጠለው የጅቡቲ ነገር በ1839 ዓ.ም በፈረንሳዊ አሳሽ ሄነሪ ላምበርታይን ውስጥ ገባች። ኢትዮጵያውያን በወቅቱ ዘመነ መሳፍንት ላይ ስለነበሩ እንኳን ጅቡቲ ድረስ ግዛት ሊያስከብሩ ቀርቶ ጎንደርና ወሎ፣ ጎንደርና ጎጃም፣ ጉጂና ቦረና ከባድ የእርስ በርስ ጦርነት ላይ ነበሩ። በወቅቱ ሩሲያውያን ምስራቅ አፍሪካ ላይ ግዛት ለመቆጣጠር አስበው ወደ ቀደመው ጅቡቲ ደርሰው ነበር። ፈረንሳዮች ተዋግተው ሩሲያዎችን ወደ ኦዴሳ ወደብ አባረሯቸው። ሩሲያዎቹ ዳግም ለቅኝ ግዛት ወደ አፍሪካ ሳይመጡ በዚያው እንደሄዱ ቀሩ። እናም ጅቡቲ የፈረንሳይ ቅኝ ግዛት ሆና እስከ 1977 ድረስ ዘለቀች። ጅቡቲ የአፋሮችና የሶማሌ ኢሳዎች ድንበር ነበረች። አሁንም በጅቡቲ አፋሮችና የሶማሌ ኢሳዎች ይኖራሉ። ይቺ በኢትዮጵያ የባህር በር የተወተፈችው ጅቡቲ ናት። በኢትዮጵያ ላይ ሴራ ስትሰራ የተገኘችው ጅቡቲ ኢትዮጵያ የባህር በር እንዳታገኝ በሚስጥር ከባድ ሴራ እየሰራች እንደሆነ ያጋለጠችው ደግሞ ጎረቤቷ ሶማሌላንድ ናት። ኢትዮጵያ ከሶማሌላንድ ጋር የተፈራረመችው የወደብ ስምምነት ኢኮኖሚን በከፍተኛ ሁኔታ ይጎዳል ያለችው ጅቡቲ የኢትዮ ሶማሌላንድ ስምምነትን ለማክሸፍ እጅግ ከባድ ሴራ ስትሰራ ተይዛለች። የሶማሌላንድ የመረጃ ሚኒስቴር አሊ መሐመድ ሐሰን ሰኔ 28 2016 ዓ.ም በሰጡት መግለጫ በኢትዮጵያና በሶማሌላንድ መካከል የተደረገውን ስምምነት ለማክሸፍ በሚስጥር እየሰራች እንደሆነና ሴራ እየጠነሰሰች እንደሆነ አረጋግጧል። ጅቡቲ የሰራችው ሴራ በሶማሌላንድ የሚንቀሳቀሰውን የአውዳል አውራጅ ነጻ አውጪ ቡድን ወደ ሀገሯ በመጋበዝ ይህ ስምምነት እንዳይፈጸም እንዲያደርግ መስራቷ ነው። ይህ የአውዳል ስቴት ነጻ አውጪ ቡድን በሶማሌላንድ ውስጥ የሚንቀሳቀስ አንድ ጊዜ ከኢትዮጵያ ሶማሌ ጋር፣ ሌላ ጊዜ ከጅቡቲ ጋር፣ ደስ ሲለው ደግሞ ራሷን የቻለች የአውዳል ሀገር መሰረታሉ የሚል ቡድን ነው። ይህ ቡድን መጀመሪያ ላይ ኢትዮጵያ ከሶማሌላንድ ጋር እንድትለይ ታግዘኝ እንጂ የባህር በር እሰጣታለሁ ብሎ ነበር። ኢትዮጵያ ስምምነቱን ከፍ አድርጋ ከሶማሌላንድ ጋር በማድረጓም ይህ ቡድን ጥሪው ሳይሰማበት ቀርቷል። ታዲያ አሁን ቡድኑ ከጅቡቲ ጋር በመመሳጠር ይህን የኢትዮጵያና የሶማሌላንድ ስምምነት እንዲቃወም አሁን ያለውን የሙሴ ቤሂ መንግስትም እንዲታገል መክረዋለች ተብሏል። ሆርን ኦብዘርቨር እንደዘገበው ታዲያ ሶማሌላንድ ጅቡቲ ከዚህ አደገኛ እንቅስቃሴዋ እንድትታቀብ በከባዱ አስጠንቀቃታለች። እኔ ከሞትኩ ሰርዶ ይብቀል እንዳለችው ፍጥረት የሆነችው ጅቡቲ ኢትዮጵያ የባህር በር እንድታገኝ አለመፈለጓ ቢጠበቅም ይህን ያክል ተጉዛ ከሌላ ሀገር ጋር የተደረገው ስምምነት እንዲከሽፍ ግን ስራ ትሰራለች ተብሎ የሚጠብቅ የለም። የሶማሌላንድ ሚኒስቴር እንዳሉት ከዚህ በተጨማሪ የጅቡቲ መንግስት በኢትዮጵያ በጅቡቲና በሶማሌላንድ ድንበር አካባቢ ግጭት ለመቀስቀስ እየሰራች ነው ብለዋል። አክለውም ይሄ በጣም አደገኛ ነው በማለት ማስጠንቀቃቸውን ሆርን ኦብዘርቨር ዘግቧል። መግለጫውን ተከትሎ በማህበራዊ መገናኛ ብዙሃን ሁለቱ ሀገራት ከፍተኛ ፍጥጫ ውስጥ ገብተዋል። ጠላት ከሩቅ አይመጣም እንዲሉ ኢትዮጵያ በጉዳዩ ላይ እስካሁን ምንም አላለችም፣ የተናቀ ያስረግዛል ነውና የሚባለው። ጅቡቲ ይህንን የባህር በር ስምምነት በዚህ ከቀጠለች ልታደናቅፈው ትችላለች። ጅቡቲ ኢኮኖሚዋ የተመሰረተው ባህሩን ለውጭ ሀያላን በማከራየትና በሊዝ በመሸጥ በምታገኘው ገንዘብና ከኢትዮጵያ የወደብ ክፍያ በምታገኘው ዶላር ነው። ከወታደራዊ ሰፈሮች ኪራይ የምታገኘው ጠቅላላ ገንዘብ ተደምሮ ከኢትዮጵያ የወደብ
ክፍያ የምታገኘው ነው ያክልም ኢትዮጵያ ለጅቡቲ በየአመቱ ከ1 ቢሊዮን ዶላር በላይ ለጅቡቲ ትከፍላለች ይሄም ከተቀላላው የጅቡቲ ጂዲፒ 1/3ኛውን ወይም ደግሞ ከ30% በላይ የሚሸፍን ነው የጅቡቲ ተቀላላ ጂዲፒ 3.5 ቢሊዮን ዶላር ነው እናም ጅቡቲ ኢትዮጵያ ወደብ አግኝታ ይህ እንዲቋረጥባት አልፈለገችም ሲጀመር ስምምነቱ ጅቡቲን አደጋ ላይ እንደሚጥል ከዚህ ቀደም በተደጋጋሚ ሲነገራት ቆይቷል ምክንያቱም ጅቡቲ 1 ቢሊዮን ዶላር ገቢ በየአመቱ አጣች ማለት ከባድ የኢኮኖሚ ቀውስ ውስጥ ተወድቃለች ይህ ለኢትዮጵያ ጉዳዩ አይደለም ገና ለገና ጅቡቲ ኢኮኖሚው አይቃወሳልና ዘላለሜን ይህንን መስመር ልጠቀም ልትላተችልም በነገራችን ላይ ጅቡቲ ሁሉ ነገሯ በኢትዮጵያ ላይ የተንጠለጠለ ነው አመታዊ ዝናቧ እጅግ በጣም ዝቅተኛ በመሆኑ የሚጣጣ ንጹህ አንኳን ይላትም ለቀይ ባህር ቅርብ በመሆኗም ምድሩም ውሃውም ጨው ነው ዛፍ የሚባል ነገር ጅቡቲ አልተፈጠረባትም ፈረንሳዮች ቅኝ ይዟት በነበረበት ሰዓት ዛፍ ከመናፈቃቸው የተነሳ በከተማዋ ውስጥ የቆርቆሮ ዘንባባ አረንጓዴ ቀለም ቀብተው ተክለው ነበር ይባላል ጅቡቲ የምትጣጣውን ውሃ በነጻ ከኢትዮጵያ ነው የምታገኘው ጅቡቲ የኤሌክትሪክ ኃይሏን የምታገኘው ከኢትዮጵያ ነው የጅቡቲ ህዝብ ቁጥር 1.1 ሚሊዮን ሲሆን ይህ ኢትዮጵያ ውስጥ ያንድ ወረዳ ህዝብ ቁጥር ማለት ነው የጅቡቲ ህዝብ 99% ሙስሊም ሲሆን ሱኒ የተባለውን የእስልምና አንድ ክፍል ይከተላሉ ቀሪው ፐርሰንት የኦርቶዶክስና የካቶሊክ እምነትን ይከተላል ጅቡቲ 20 ሺህ ወታደሮች ያሏት ሲሆን በአፍሪካ ደካማ ጦር ካላቸው መካከለም ቀዳሚዋ ናት በታጁራ ደሴቶች ምክንያት ከኤርትራ ጋር ተዋግታ የምታውቅ ሲሆን በተባበሩት አረብ ኤምሬትስ አሸማጋይነትም ጦርነቱ ቆሟል አሁንም ትንሿ ጅቡቲ በኤርትራ ላይ ትዝታለች ጅቡቲ ሳትጋጭ ቆየችው ከኢትዮጵያ ጋር ሲሆን ኢትዮጵያ የእንጀራ ገመዷ ስለሆነች ነው ይሁን እንጂ አሁን ላይ ከእንጀራ ገመዷነቷ ልትወጣ በመሆኑ ጅቡቲ በኢትዮጵያ ላይ ክህደት ፈጽማለች ኢትዮጵያ ወደብ እንዳታገኝ ድንበር ላይ ግጭትና እንዲቀሰቀስና የአውዳል ስቴት ነጻው ጭቡደን ይህን ስምምነት ውድቅ እንዲያደርግ በማግባባት ላይ ናት ጅቡቲ እንደ መልካም ጎረቤት ከኬንያ ጋር በመሆን ኢትዮጵያንና ሶማሊያን አስታርቃ ለብላ ላይታች ስትልም ቆይታለች በነገራችን ላይ ጅቡቲ የአረብ ሊግ አባል ናት ሶማሊያንና ግብጽን በአረብ ሊግ ታገኛቸዋለች ኢትዮጵያና ሶማሊላንድ የባህር በር ስምምነት መፈጸማቸው እንደተስማሙም ለሶማሊያ ለዋላዊነት አንድነት ቆማለው በማለት ከሶማሊያ ጎን መቆሟን አረጋግጣለች በርግጥ ጅቡቲ ያደረገችው ማንንም ለራሱ የሚያስበውን ሀገር እንደሚያደርገው ነው ነገር ግን እንደሚታወቀው ኢትዮጵያ ከሶማሊላንድ ጋር ስምምነት ያደረገችው በዋናነት ለባህር ኃይል የሚሆን የጦር ሰፈር መገንቢያ ወደብ ነው ኢትዮጵያና ሶማሊላንድ ስምምነቱን ተግባራዊ ቢያደርጉ እንኳን ኢትዮጵያ በጅቡቲ የምታስገባውን ሸቀጥ ሙሉ ለሙሉ ላታቆም ትችላለች ለዚህ ደግሞ የባቡር መስመሩን ጨምሮ በርካታ መሰረተ ልማቶች የተጠናቀቁት በቅርብ ነው እናም ኢትዮጵያ ከሶማሊላንድ ጋር በተስማማ ጅቡቲ በተወሰነ ገቢዋ ሊቀንስ እንጂ ሙሉ ለሙሉ ሊቆም አይችልም ጅቡቲ ይህንን ተረርታ ዝጋፍ ባትሰጥ እንኳን ከሴራ ታቅባ መቀመጥ ይኖርባታል ጅቡቲ ይህንን እንቅስቃሴዋን የማታቆም ከሆነ ቆቅ በራሷ ላይ ማትታመጣለች እንዲሉ ከባድ ችግር ውስጥ ልትወድቅ ትችላለች ጉርብትና ሲተጋገዙ እንጂ ሲጠላለፉ ጉዳቱ ከፍተኛ ነው ጅቡቲና ኢትዮጵያ በሁሉም ነገር የሚነጻጸሩ ሀገራት እንዳልሆኑ መናገር ለቀባሪው ማርዳት ነው ጅቡቲ ለዚህ የሶማሊላንድ ክስ እስካሁን ድረስ ምላሽ አልሰጠችም ይህም ጉዳዩ እውነት ለመሆኑ ማረጋገጫ ነው አበቃን መልካም ጊዜ ተመኘን